ዋስኪድ ዩቲዩብ ሮባን እንኳን ለና ወደ አዲስ ቪዲዮ በሰላም መጣችሁ። በዛሬ ቪዲያችን ፎርትናይት እንዴት አድርገን በስልካችን እንደምንጭነው ማሳያችሁ ማለት ነው። በጣም በቀላሉ ስቴፕን ማሳያችሁ። ሙሉ መከታተላችሁን እንዳደረሱ ሪኳየርመንቱ ደግሞ ከሰብስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ማለት ነው። አሁን ወደ ቪዲዮ guys ሪኳየርመንቱን ካየን በኋላ ወደ ቴሌግራም ላይ ትሄዳላችሁ። ቴሌግራም ላይ ትሄዱና ለማታውቁት ቴሌግራም ቻናሌ ሮባ እንደዚህ ነው እንግዲህ እንዴ ቴሌግራም ከዛ ከ300 በላይ ሰብስክራይብ ፎሎወር ያለው ማለት ነው። ከዛ ጆይን ትሉታላችሁ። ከዛ እዚህ ጋር ይለቀቁላችሁ ለቪዲዮ ሁለት አፕሊኬሽኖች ያሉ እነሱን ታወርዳላችሁ ማለት ነው። ከዛ ኤፒኬ ፒውር እና ኤፒክ ጌምስ ማለት ነው። ከዛ ሰራላችሁ አይቆጥ ነው አይ ከዛ ኤፒኬ ፒውርን ኢንስታል ማድረግ ነው። ከዛ ደን እንለዋለን። ከዛ ኤፒክ ጌምስንም ፓኬጅ ኢንስታለር ጀስት ኢንስታል እናደርጋለን። ኦፕን እንለዋለን። ከዛ አሉን እንላለን። እዚህ ጋር እንደምታዩት እንግዲህ ፎርትናይት አለ። ስለማይችላችሁ አሁን እዚህ ጋር ሪኳየርመንቱ ማይሞላ ከሆነ ኢንስታል አላላችሁ ማለት ነው። ከዛ በኋላ የሚያስበላችሁ ከሆነ እንግዲህ እንደዚህ ኢንስታል ማታረጋላችሁ ማለት ነው። ከዛ ይሄውን ዳውንሎዲንግ 1% እያለ ይሄዳል ማለት ነው። ከዛ ደግሞ ሌላኛውን ላሳያችሁ። ሌላኛው ደግሞ ኤፒኬ ፒውርን አውርደን ከዛ አሉ እንለዋለን። ከዛ እዚ ጋር ፎርትናይት ብለን እንጽፋለን። ፎርትናይት ብለን እንጽፋለን። ከዛ በኋላ እዚ ጋር ስልካችሁ ላይ የሚሰራ ከሆነ ኢንስታል አያስደርጋችሁ ማለት የሚሰራ ከሆነ ያስደርጋችኋል። ማያስደርጋችሁ ከሆነ ግን ያው አያስወርዳችሁ ማለት ነው። ከዛ እዚ ጋር እየወረደ ነው ማለት ነው። ከዛ ጋይስ ወርዶ ጨርሷል እንግዲህ አሉ እንለዋለን። ከዛ ኢንስታል ያረግልናል ማለት ነው እንደዚህ። ከዛ እንከፍተዋለን ማለት ነው። አሁን ኦፕን እንላለን። ኢፒክ ጌምስ ይላል። ከዛ ይሄውና ኮኔክቲንግ ያለ ዳውንሎድ ማድረግ ይጀምራል ማለት ነው። ከዛ ይሄውና 15GB ነው ዳውንሎድ ማድረግ የሚችለው ማለት ነው። እናንተም እንግዲህ እንደዚህ ያረጋችሁ ማውረድ ይችላል ማለት 15GB ማለት በጣም ብዙ ነው። ያው በስልክ ይታወቃል። ግን ጋይስ ከግራፊክስ ጋር ስታይ በጣም የማይገናኝ ነገር ነውና ያው ያወራችሁ ተጫውቱ ብላለሁ ጋይስ። እና ደግሞ የኔን ዩዘር ኔም ለምትፈልጉ ደግሞ እዚህ ጋር አስቀምጥላችኋለሁ ማለት ነው። በቀጣይ ቪዲዮስ ከምንገናኝ ድረስ እንግዲህ ደህና ሰንብቱ።